Affalagi. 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 ሰላም ተነስተልን እንደምቆያችሁ የተከበራችሁ አድማጮቻችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን FM 97.1 የለተረቡ ሳምንታዊው አፋላጊ ፕሮግራማችን ተጀምሯል። አፋላጊ በተለያዩ የሙያ ዘርፍ ላይ ያሉ ባንድ ወቅት ተጽዕኖ ፈጣሪ የነበሩ ነገር ግን አሁን ላይ ስለነሱም ብዛም እየሰማን ያልሆኑ ሰዎችን እያፈላለግን የምናገኝበት ፕሮግራማችን ነው። ባለፈው ሳምንት በክፍል አንድ ዝግጅታችን ከድምጻዊት ዮዲት ዘለቀ ጋር አብረን ቆይታ አድርገን ነበር። የሙዚቃው ፍቅር ትምርቴ ከመግባቴ በፊት ነው። 8 አመት ሳይሞላኝ እኔ ዘፍን ነበር። በየቤቱ የሄድኩ ሰፈር ይሰበሰቡና ዘፍናለሁ። አፋላጊ አንደኛ ክፍል ገና ስገባ በየነመርድ ሰልፍ ላይ ያዩ ማነሰር ለመጀመሪያ ጊዜ የዘፈንኩት ለወላጆች ጊዜ አንደኛ ክፍል እንደገባው አይኑማ ማለት ሁለተኛ ሶስተኛ ክፍል ላይ ወደ ህፃናት ቲያትር ገባው ከሙሉ ገበየው ጋር ተገናኘን የቴድሮስ ታደሰን ዘፈንኩት ማለዳ ሰይ ስትወጣ ደማምካ ከንግልፌ ድንገት ባነኝ ስነጋ ጎዳና ተዳዳሪዎች በጣም ወዳቸዋለሁ ያሳዝኑኛል ጓደኞችም አሉኝ ብዙ ጎዳና ነው ቤቴ ጎዳና ነው ጎዳና ነው ቤቴ ጎዳና ነው አፋላጊ ዛሬም የክፍል 2 ዝግጅታችንን ይዘን ቀርበናል ቆይታችሁን ከኤፍኤም አዲስ 97.1 አፋላጊ ፕሮግራም ጋር እንድታደርጉ ጋበዝኩኝ ሚሊዮን አለማየሁ አብራችኋለሁ መልካም ጊዜ ከኛ ጋር አፋላጊ ወደ ብሬንዳ ፋሲ ሙዚቃ እንመጣ። የብሬንዳ ፋሲ ሙዚቃ በዛን ወቅት ሰቃይ ነበር አፍሪካ ደረጃ ዓለም አቀፍ ደረጃ ማለት ነው። አንቺ ደግሞ ወደ አማርኛ ገልብጠሽ ሰርተሽዋል። ሐሳቡ እንዴት መጣ? ሐሳቡ እንዴት እንደመጣ ታውቃለህ? መጀመሪያ ሙዚቃ ህጻናት ቲያትር ወሰደኝ አልኩህ ልጅ መላኩ ዘውዴ ካሴት እየሰራው እንደሆነ ሲያቅ ይሄን ዜማ በካሴት ቀርጾ አመጣልኝ። እና ለሙሉ ገበየው ነው የሰጠው። ይሄን ስራ በተሰራ ያዋጣታል ማለት በቃ አሪፍ ነገር ነው ትርጉሙን ታቋለ አላቀውም ግን በቃ ይሁን ስለ አፍሪካ ነገር ይመስለኛል አለ። ከዛ አሰማኝ ወዲያው ዜማውን ግጥሙን ራሱ ጽፎ ኬሷሊ ነው ግጥሙ ጽፎ ሰጠኝ። ራሱን አጠናውት ግጥሙን ሳጠናው ግን ያው የብዙ ደራሲያን እንትን ደሞ ምክር እንደዚሁ ባትሰራው ጥሩ ነው ይሁን ግጥሙ ቀየር ቢል ጥሩ ነው አሉ። ወደኛ ሀገር ቋንቋ አዎ ግጥሙ ቢቀየር ጥሩ ነው ዜማው ያስኬዳል በፈለከው ግጥም ለመስራት ተባለና ያው 13 ሰፋ እንዲሰራው ግጥሙ ተሰጠው። ግጥሙን ባንድ ቀን ሰርቶ አመጣው ያሰራ ነው ውጤታማ ሆነ። በጣም በብዙ ሰው ተቀባይነት አግኝቷል። እሱ ዛሬ እንደምንም ፈልግ ያገኝቻለሁ ከገኘሽ አይቀር ደግሞ ያለሽን ጉልበት እንዳለ አሟጣሽ ተጠቀሚ ነው ማድረግ። ስለዚህ አፍሪካውንም ግዲላ አድማጮች ያው ለአድማጮችም ጠፍቼባቸው እስከዛሬ እየፈለጉኝ ለነበሩ ሁሉ እቺ ሙዚቃ ደግሞ ለነሱ ትሆንልኝ። እሺ በጣም ደስ ይለኛል። ወልጊዜ ሰውስቲ የኛውማ እንደስሞልታል ወሰሳ ያለም ኑሮ ነው የዳለሳ መቼም ሁሉም አልፎ። አፋላጊ ማህበራዊ ነገር ላይ ያተኩራሉ ልበል ሙዚቃዎችሽ በብዛት? በብዛት አዎ። ያንቺ ፍላጎት ነው ወይስ የደራሲዎቹ ተጽዕኖ ነው? የደራሲዎቹ በይበልጥ ደግሞ የሙሉ ገበየው ነው። ምክንያቱም ያኔ 94 ላይ እንግዲህ አልበም ሲወጣ 14 ምናምን አመቴ ነው። 14 አመትሽ ነው ያን አልበም የሰራሽው? አዎ። እና የፍቅር ዜማ እንደዘፍን ጭራሽ አይፈቀድልኝም ነበር። ጭራሽ በቃ ህጻናት ቲያትርም እኛ ስለ አገር ስለ ትምርት ቤት ስለ ትምርት ምናምን እንጂ ስለ ፍቅር አልዘፈንም ህጻናት ያታ ዳክ ምህዋን አልደረሽ ባሁን አይወጣ ይደርሳል።
እና ለዛ ነው በብዛት በቃ ሁሉ ገና ህልም ነው ሚኖር ኮደፊት ምታፈቅረው ሊኖር ይችላል ምናምን እንጂ አሁን ላይ አይደለሁም ገና ልጅነቴን የሚገልጹ ስራዎች ናቸው ግን አንድ አለ የብዙ ነሽ ስራ እሱም ወደሳው ስለ መተማመን እምነት ነገር ነው አይደል እና ስለ ፍቅር ከዛ በኋላ ነው አሁን በቅር መጨረሻ ላይ ለቀኩት ክሊፔ ላይ ነው ስለ ፍቅር የዘፈንኩት ከዛ አሁን ወደ ማለቆ ነው ስለዚህ አሁን ደርሰናል ነው ደርሻለሁ ሚካባ እንዴ በደንብ እሺ አርማቻችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 የለተረቡ ሳምንታዊው አፋላጊ ፕሮግራማችን ወደ እናንተ እየደረሰ ነው የሚገኘው ድምጻዊት ዮዲት ዘለቀን እዚህ ስቱዲዮ ጋብዤ ከሰው ጋር ቆይታ ያደረኩኝ ነው አሪፍ የሆነ ጊዜ ያሳለፈን ነው በተለይ 1990ዎቹ ወቅት የነበረውን የሙዚቃ ጊዜዋንና እንዲሁም ስለ ህፃናትና ወጣቶች ቲያትር በርካታ ነገሮችን እያነሳች ነው ከሷ ጋር አሪፍ ቆይታ እያደረግን ነው በጣም ደስ የሚል ጊዜ እያሳለፍን ነው ዮዲት ወደ አንቺ ልመለስ ያንቺ ሙዚቃ 1994 ላይ ነው የወጣው 1990ዎቹ ደግሞ የኢትዮጵያ ሙዚቃ ጥሩ የሚባልበት ጊዜ ነበርል ብዙ ድምጻውያን የወጡበት ጊዜ ነበርና የዛን ጊዜ ሙዚቃ እንዴት ታያለሽ የሚገርም ጊዜ ነበር ሙዚቃ ማለት ውድድር የሆነ የሚጣል ስራ የምትሰማበት ጊዜ አልነበረ እስከዛሬ የምትሰማቸው የማይሰለቹ ስራዎች የነበሩበት ወቅት ነው እንግዲህ ከዛ በኋላ ለነበረ ነገር ያኔ ብዙ ርቄ ነበረ ከሙዚቃ ያው ጭራሽ ወጥቻለሁ ሳይሆን ሙሉ ጊዜን ሙዚቃ ላይ አልነበረም ትኩረት ማደርገው በሌላ ስራዎች ላይ ነበርኩኝ ግን አሪፍ ጊዜ ነበረ አሪፍ የሙዚቃ ውድድር ፉክክር የነበረበት ወቅት ነው አሁን የሚገርመው የኔ ናና አልበም ሲለቀቅ ከፍቅር አዲስ ጋር ነው አንድ ላይ የተለቀቀው የፍቅር አዲስ ኢቲንግ አልበም እንደረጃ ግን እኩል ነው የተለቀቀው ሁለት ካሴት ወጥቷል ተብሎ የአንዱ ብቻ የሚደመጥበት ጊዜ አልነበረም ሁለቱም እኩል የሚሰማበት ጊዜ ነበረ ስራዎቹም ጠንካራ ነበሩ ጠንካራ ነበሩ አዎ አፋላጊ ሙሉ ገበየሁ ባላልሁኝ ከዩዲት ጋር እንድንገናኝ ምክንያት የሆነው እኔ ህጻናት ቲያትር ከራስ ቲያትር ያው ራይ ሰንቄ ነው የመጣሁት አዳዲስ ልጆች አዳጊ ልጆችን ማፍራት እንቀሳቀስ ነበርና ልጆችን እያሰባሰብኩ ነበር ስለዚህ በዚህ መሀል ላይ ዩዲት መላኩ ይዟት ይመጣል እና መላኩ ያገኛሽ ሙሉ እንዴት ልጅ መጣለች ዩዲት ትባላለች ምናምን አለኝ እንዴት ነች አላት ትዘፍናለች አለኝ ተስፋ ያላት ልጅና እኔ ከመፈልጋቸው ልጆች መሀል አንዷ ትሆናለች የሚል አስተሳሰብ አድሮብኝ በዛ ሰዓትና በዛ ጊዜ ውስጥ ነው እንግዲህ ዩዲትን የማወቋት አርቲስት ጃኪ ጎስ ይባላለሁ ከዩዲት ዘለቀ ህጻናት ቲያትር ነው የምታወቀው እንግዲህ ሙዚቃ ሀ ብለን የጀመርነው አንድ ላይ ነው ከህጻናት ቲያትር በጣም አቅም ያላት ድምጻ የነበረች እንደውም ከሴቶቹ ውስጥ በጣም በቃ ማን ወጣ ብላ የምትታየው ድምጻ ይሷ ነበረች ሁሉም ከሷ ጋር ነበረ የሚፎካከሩት ሴቶቹ እና እንግዲህ ያው አብረን የሰራነው መጀመሪያ የህጻናቶች የወላጅ ጌጥ የሚል ሲዲ ነበረ በሰዓቱ እና እዛ ላይ እንደውም አብዛኛውን ዘፈን እሷ ነች የሰራችው የጨረሰች ድምጻዊ ነች ማለት ይችላል በጣም ከመጠብቀውና እኔ እንደ ሀገርም ዮዲት አንዷና ትልቋ ተስፋ የምጠልባት ነገ አንቱ የተባለች ሴት ድምጻዊ ታገኘች ወይ ደሞ ትወጣለች ብዬ ተስፋ ጣልኩባት ሴት ነበረች ልብ በዓለም ሰገድ ባላለሁ ከዮዲት ዘለቀ ጋር የተዋወቅ ነው እንግዲህ ያው ህጻናት ቲያትር ነው ህጻናት ቲያትር እኔ ከነ ጃኪ ከነ ዮዲት በኋላ ነው የሄድኩትኝ እዛ በገባሁበት ሰዓት የምትገርም ሰው ነበረች ዮዲት በቃ ለየት ያለች ታለንት የነበራት ነች ለማንም ለተለያዩ ሴቶች አርያ መሆን የምትችል ልጅ ነች ከምጠብቀው በላይ ነበር ያገኘኋትኝ ዮዲትን በጣም በቃ የምትገርም ሰው ነበረች ቆንጆ በቃ ሙያተኛ ነች ብዬ ነው የምገልጻት ዮዲት ጎበዝ ነበረች በጣም ሙሉ ገበየው ነው በዛን ጊዜ እንግዲህ የነበረው እንግዲህ በጣም ያው አስተምሮናል እሱም አቡ ገብሬ ያለ ዋሽንግተን አፊው እሱም ደግሞ
የድምጽ አቀላለጽ እንግዲህ በነሱ ተጽኖ ትልቅ በነበረን ታለንት ላይ የነሱም ተጽኖ ተጨምሮበት በጣም አሪፍ ተቀባይነት ነበረን። በጻናት ቲያትር ከነበረት አቅም አንጻር በጣም ትላልቅ ነገሮችና አሁን ድረስ ሊደመጡ የሚችሉ ስራዎች ትልቅ አቅም ያላቸው ስራዎች ሊሰራት ይችላል የሚል እምነት ነበረኝ። ግን በመሃል ላይ በተሰብ የወቅቱ የጊዜው የሙዚቃው የዚህ ኮፒራይትም ያኔ በጣም መጥፎ ሁኔታ የነበረበት ስለነበረ ተደራርቦ ምን ብሎ የተፈለገውን ያህል ትልቅ ደረጃ ላይ ደርሷል ማለት አልችልም። አፋላቂ ከዚህ ከ94ቱ አልበም በኋላ ያወጣሽው ሙዚቃም ነበር አይደል? ከ11 አመት በፊት አንድ ሙዚቃ ወጥተሻል። ከዛ በኋላም ደግሞ አንድ ሌላ ሙዚቃ አውጥተሻል። ሁለት ሙዚቃዎች ይመስሉኛል፣ አንተ ሰው የሚልና የበዓል ሙዚቃ አውጥተሻልና በዛ ያ ሙዚቃ ከወጣን በኋላ ይሄን ያህል ወደ አድማጭ መቅረብ ነገሩ የለም። አሁን ያልከው ወደ 11 አመት ያው ዳመቱ ስራ የራሴ ነው ግጥምና ዜማ። ከዛ በኋላ ደግሞ የሰራሁት አሁን በቅርብ 4 አመት ምናምን አንተ ሰው፣ እሱ የብሬ ብራይት ነው መጨረሻ የሰራሁት እሱ ነው። ግን ብዙ ነገር ያው እየመከርኩ ነው ለራሴ። ያው ክለብም ሰራለሁ፣ አንዳንድ ስቴጆች ምናምንም ሰራለሁ፣ ከከተማ ወጣለሁ፣ ስቴጅ ስራዎችን ሰራለሁ። አልወዘንኩም። እዛ ስራ ላይ ሱዳን እንደነበርሽ ሰምቻለሁ። አዎ፣ ያው ለስራ ሱዳን ነበርኩኝ። ኮንትራክቴን ጨርሼ አሁን ጨርሼ መጥቻለሁ። በዚህ በሙዚቃው ነው? አዎ፣ በሙዚቃ። ሱዳን ምን ያህል ጊዜ ቆየሽ? ኦልሞስት 2 አመት። 2 አመት በሙዚቃ ስለ ለስቴጅ ስራ ብቻ አይደለም የራሴን ስራዎች ሰርቻለሁ። ሱዳንኛ ማለት ነው። ደራሲዎች ጥሩ ዜማና ግጥም የሱዳንኛ ሰጥተውኛል። ከታዋቂ ዘፋኞች ጋር እንዲሁ በብሉ ናይል ቴሌቪዥን ላይ ላይቭ ኮንሰርቶችን አቅርቤያለሁ። የቴሌቪዥን ፕሮግራሞችን፣ የበዓል ፕሮግራሞችን በብዛት አቅርቤያለሁ ታዋቂ የሚባሉ የቴሌቪዥን ጣቢያዎች ላይ እና ቆይታዬም አሪፍ ነበረ። በቅርቡ ደግሞ ያው የሱዳንኛውን ሙዚቃ ለቀዋለሁ፣ ሰራዋለሁ፣ ጨርሰዋለሁ ብዬ አስባለሁ። አሁን ገና ወደ አድማጭ አልደረሰም። ከሱዳን ውጭ እንደው በሌሎች አለማት የሄድሽባቸው ሀገሮች አሉ? ከሱዳኖች ጋር ያው እዛው ከሱዳን ሳይወጣ በተለያዩ ክፍለ ሀገራት ላይ ብዙ ስራዎችን ሰርተናል። ሱዳንኛና አማርኛ ነው የምሰራው። የራሴን ስራዎችም እንዳልኩ ሱዳንኛ አዳዲስ ስራዎች አሉኝ፣ እነሱንም አቀርባለሁ እና አማርኛ ባህል ስራዎች እሰራለሁ። ሱዳንኛውን እየሰራሽ ያለሽው ሙዚቃ እንዳለ ነግረሽኛል። ያው ሙዚቃውን በዜማ እናስታውስና እናጫውተዋለን። ሀቢቢ ወይን ታልሃጅሩል ጋንበታል ሰማይ ተልጋመር ገቲሩ ሀቢቢ ወይን ታልሃጅሩል ጋንበታል ሰማይ ተልጋመር ገቲሩ ሀቢቢ ወይን ታልሃጅሩል ጋንበታል ሰማይ ዘይገመር ገቲሩ ሀቢቢ በጣም ደስ ይላል። ዜማው በጣም ያምራል። ስለ ሱዳን ሙዚቃ ሲነሳ ኢትዮጵያና የሱዳን ሙዚቃ በጣም ትስስር አለው። ብዙ ኢትዮጵያውያን የሱዳን ሙዚቃን ተጫውተዋል፣ ግን የሚጫወቱት ሱዳናውያኖቹ የተጫወቱትን በድጋሚ ነው የሚጫወቱት። ያንቺም እንደዛ ነው ወይስ አዲስ ስራ ነው? አይደለም፣ ይህ አዲስ ስራ ነው። ጂሃድ ይባላል። የዜማው ደራሲ ደግሞ ሳሚያ ትባላለች። አዲስ ወጣቶች ናቸው። በቋንቋ እንዲያውም ብዙም ረክተው አላወሩኝም። ምክንያቱም እንደሄድኩኝ እኔ በአራት ወሬ ነው ሱዳንኛ ስራዎች እንድሰራ የተጋበዝኩት እና ቋንቋው ላይ ደግሞ ገና ነበርኩኝ።
ጓደኛዬ ነበረች የምታስተረጉምልኝ እና የሆነ መስራት እንፈልጋለን ግን የሚቀበለን ሰው የለም ነው የሚሉት ሱዳንኛ ዘፋኞች። አዳዲስ ነገር የሚቀበለን ሰው የለም። የድሮ ዘፈኖችን እንደ አዲስ መስራት ነው ተቀባይነት ያለው እዚህ ሀገር እንጂ አዲስ ስራ ቢሰራ የማን ነው ተብሎ ይታለፋል። ስለዚህ አንቺ ግን እድሉ አለሽ ሀገር ሸደሽ መስራት ቢያንስ ሞክሪ አሉ ሰራሁት። እና እንደውም ከወንድ ጋርም እየተቀባበልኩ ምሰራውም አለ ሌላም ስሎ ስራ አለው ሶስት ነው የሰጡኝና የሚገርም ግን እንዳሰቡት አይደለምና በጣም ይገርማቸዋል። አሁን እኛ ለመጀመሪያ ጊዜ እንደዚህ ሰርቼ በቃ ተዋጣልኝ ብሎ በጣም ደስተኛ ሆኖ ሳምፕል ነው ኢቭን የሰራ ነው ፋይናል አልወጣም ስራው ሳምፕል ተሰርቶ ህዝቡ ረክቷል በጣም እና በሱ ስራ ነው አንድ በሰራሁት በዛች ስራ እንኳን ብዙ ስራዎች ነው ሰርቼ የመጣሁት በግሌ የሙዚቃ ኮንሰርቶችን ማለት ነው ከሱዳኖች ጋር እና በጣም አሪፍ ነበር አሪፍ ተቀባይነትም አግኝቷል በሱዳን ላይ እና ያው እንግዲህ የግጥሙን ነገር እንዳጠይቀኝ እንጂ ወደውታል ሊሆን ያሳዝናል ነገር ነው የሚሉት በደንብ አጣርቼ ደግሞ ለህዝብ ያደርሳለሁ ግጥሙ ከእንትን ጋር ነው የምሰራው ከነትርጓሜ ነው ከነትርጓሜ ሙዚቃው እየሄደ ከስር በአማርኛ እንጂ አለበለዚያ ከባድ ቁጭ ብሎ ማስረዳት ራሱ የማስረዳቱን ጉዳይ እዛው ሙዚቃው ሲወጣ አብረን እንመለሳለን። ልበልሽ ወደ ዘጠናዎቹ እሺ በዛ በ1994 ተወጣሽ ካሴት ልምጣ በጣም ወደ ህዝብ ዘንድ ያቀረበሽ እሱ ስራ ነው አይደል የህል ማለይናና አፍሪካ የሚሉ ሙዚቃዎች ማለት ነው በጣም ተወዳጅ ነበር እንደው የስራሽን ያህል ታውቂበታለሁ ወይም በስራው ተጠቅሜበታለሁ ብለሽ ታስቢያለሽ ማለት ከህዝብ ጋር አገናኝቶኛል ብዙ ሰዎችን እንዳውቃል አርጎኛል ትልልቅ ሰዎችን ወደፊት ማልቆጭበት ወደፊት በጣም ደስተኛ መሆንበት ብዙ ሰዎችን አገናኝቶኛል በሌላ ደረጃ ግን ከህዝብ ጋር እንደመገናኘት በላይ ጥቅም የለም ለኔ ያ ትልቁ ፍቃቴ ትርፌሱ ነው ከህዝብ ጋር መገናኘት ነው ትልቁ ትርፍሱ ነው እሱ ብቻ ነው ዝራውን ሰሰሪ ግን ላቅመ ይሆናል ደረሰችም ተብለሽ የፍቅር ሙዚቃ እንዳሰሪ ተደርገሻል እና ላቅመ ይሆናል ደረሰሽም ተብሎ ምናልባት ክፍያው ገና ነሽ ተብያለሁ አልተከፈ አሺ ያው እንዳውን ስታየው በቂ ባይሆንም በዛን ሰዓት እኔ ብሩ ላይ አልነበረም እኔ ብሩን ቀጥታ ለቤተሰብ ነው የተሰጠው እኔ የለሁ ብሩ ሲሰጥ ራሱ ለቤተሰብ ነው ያላየሁ እንደሱ ተቀበሉት ወይ አዎ በዛ ተቀበሉ ለወለ ጠየቅሽ አልጠየቅኩም ለነገሩ የሚገባቸው ለነሱ ነው በጣም ይረዱሽ ነበር ቤተሰቦች በጣም ነግረሽኛል በጣም እንገርም እንግዲህ በ88 ላይ ጎዳና ነው ቤቴ ከአበበ ተካ ጋር በተወዳደርንበት ሰዓት የተሸለምኳት ቴፕ ባየኋት ቁጥር በቃ የሆነ ወደ ድሮ ትመልሰኛለች እና የሆነ ጥንካሬ ትሆነኛለች ታቃለ ብርታት ትሆነኛለች ከአበበ ተካ ጋር ተወዳድራችሁ አሸንፈሽ ነበር 88 ላይ አዎ ሰው ጥሩ የሱ አዎ ሰው ጥሩ ከሚመጣ ለሰው እሱ አንደኛ እኔ ሁለተኛ ወጣን እኔ ቴፕ ይዤ ተመለስኩ እሱ ምን ተሸለመ 16 ግራም ወርቅ ከዛ እንጂ ቴፖ እኔ ቴፖ አለች አለች የትኛው አለች ራይዚንግ ወይ አይደለም ፊሊፕስ ቴፖ ቱ ፕሌየር ባለ ሁለት እንትን ማጫወቻው ቅርስናት ማለት ነው ቅርስናት አለች እስካሁን አለ ገበያ ላይ ራስ የለም ስለዚህ ደስ ላይ እናንተን ሬዲዮ ራሱ ምን ሰማ እሷ ነው ሬዲዮ ትሰራለች ቴፖ ካሴታ ባይኖርም ባህልና ቱሪዝም አንድ ቀን ሊፈልግሽ ይችላል ግን እኮ ለዛ ተብላ አለች ዋው በጣም ደስ ይላል በጣም በዚህ ደረጃ መሸለም ከአበበ ተካ ጋር ተወዳድሮ መሸለም 150 ዘፋኞች ነበር አስበዋል አዎ በጣም ብዙ ነን እኔ ጭራሽ ማሸነፍ የሚለው ደረጃ ላይ አይደለም ውስጤ ነበረው መስፈን የሚለው ነገር ላይ ነው አበበ ተካ ግን ምን ይለኝ ነበር መሰለ ሁሌ ሲመጣ ሶፍት ይዞ ነው የሚመጣው ትሬኒንግ ላይ ማለት ነው ሜካ ስቱዲዮ ነበር ትሬኒንግ የምናደርገው እና ሶፍት ይዞ ግዴታ ይገባል ሙሉ ሶፍት ነው ይዞ የሚመጣው አልቆ ይወጣል እኔ ዘፍኝ እስክጨርስ ይጨርሳታል ያለቅሳል በጣም ነው የሚያለቅሰው በቃ እኔ በጣም ያሳዝነኝ ነበር እዛ እንዴ ግን የጎዳናን ህይወት ቀምሰሽዋል ሲለኝ አዎ አልኩት አዎ ስል ከወንድሜ ጋር ነበር የምሄደው ትልቁ ወንድሜ ያለ አዎ ስል ደነገጠና ወንድሜ እንዴ ያው ቤተሰብ አቅም ጎዳና ላይ ነበረኝን እንትን እንዴ አረ እኔ ወንድሟ ነኝ አለ እዛ እንዴት አዋልሽ አለኝ እኔ ብዙ ጓደኞች አሉኝ በቃ በእነሱ ነው ይሄን እንደዛፍ እንትን ያሉኝ ምናምን ስለው ወይኔ አለ ስደትንና ጎዳናን ህይወት
ውጪ ያደርሽ ያለውን ብርድ ፀሐዩ ምናምን ብታዩ ምናምን ብሎ ጭራሽ አለቀሰ። ሲያለቅስ እኔም አለቀስኩ። አቅፎኛል ለግሩ ላይ ቁጭ አርጎ እኔም ቁጭ ብያብር ያለቀስኩኝ። ቁጭ ነበርሽ ይዛኝ ነው ስምንታው ላ አለቀስኩኝ። እሱ ሲያለቅስ እኔም አለቀስኩ። ፊቱ ፍም መስሎ በቃ በቃ እንዴ ድንሰራ እኮ ነው አንሰው። እኔ ግን አንድ ነገር ልንገራችሁ አለ። እኔ አምኛለሁ ተሸንፈናል እናምን አለ ማለት ነው። በቃ ምትበላው እሷ ነች። ምንም የሚያፎካክር ነገር እንትን የሚለን ነገር የለም ምናምን ሲል በስማ ማልኩ በቃ 16 ግራም እሱ እንደዛ ሲለኝ ጭራሽ በቃ ወኔ ታቃለ የዘፈን ፍቅሬ ጭራሽ ጨመረ። አፋላቂ መኪና ጥበቡም ያኔ በድምፅ ውድድር አበበ ተካ አንደኛ ሲሆን እንዲያውም ክርክር ነበረ። ትንሽ ፈርታ ስለነበረ የተወሰነች ነገር ክፍተት ከመፍጠሩ አንጻርና ቺ ልጅ ጻነች እንደገና አበበ ተካን ሁለተኛ አድርገን እሷን አንደኛ ብናረግ ክርክር ነበረ እንጂ በዛ ወቅትና ጊዜ ወዲት የነበራት አቅም አንደኛ ልትወጣ የምትችልበት አቅም ነበራት። ቤት ነው ሙዚቃ ነበር የተወዳደርሽው? በጎዳና ነው ቤቴ። እነማን እነማን ነበሩ በውድድሩ ላይ? በጣም ብዙ ናቸው። እነ ተፈራ ነጋሽላ ነበሩ፣ ታደሰ አለሙ፣ እንጸደኒያ፣ ትግስት ምናምን የሚባሉ ዘፋኞች በጣም ብዙ ብዙ። እኔ አሁን አላቃቸው። አንቺ እኮ የዛ ማለት አላስታውሳቸው። የሆነ ወላጅ ይዞሽ ሄደች ነው መስለ። እንደዛ እኮ ነው እያያዙኝ እንዴ። ለማንኛውም በጣም ደስ ይላል። ከአበበ ተካ ጋር ተወዳድሮ በዛ ደረጃ መሸለም በጣም ደስ ይላል እና ጥሩ ጊዜ አሳልፍሻል ብዬ አስባለሁ። አፋላጊ ዮዲት፣ ያ አቅም ያ ችሎታ ተወዳድራ በዛ ደረጃ ይዛ ነበር። ይቺ ልጅ ደግሞ መባከን የለባትም ሰርታ ካሴት ከህዝብ ጋር መተዋወቅ አለባት ብዬ መስዋዕትነት ከፍዬ ማለት ይችላል ነው ስራ እንድትሰራ ነው ያደረግኩት። በሙዚቃው ህይወትሽ ውስጥ የማይረሳ ምትይው ገጠመኝ ምንድን ነው? እስካሁን ሰዓት ያለችው ያለው ነገር ሁሉ ለእኔ በሙዚቃ ውስጥ ያሳለፍኩት የማይረሳ ነገር ነው። እንዳልኩ በቃ እኔ ህጻናት ቲያትር ያሳለፍኳቸው ጊዜያቶች ልዩ ናቸው። እንዲሁም በየነ መርድ እድገት በህብረት ትምህርት ቤት ውስጥ ሙዚቃ በምሰራበት ሰዓት በጣም እኔ ትልቅ ደረጃ በሙዚቃ አንቱ የምባልበት ደረጃ ላይ እንድደርስ በጣም ብዙ ጥረት ያደርጉ የነበሩ የክፍል ጓደኞቼ የበየነ መርድ ተማሪዎች በአጠቃላይ፣ ምክንያቱም ዮዲት እኮ እኛ ጋር ነው የምትማረው ብለው እኔ ስለ እኔ የማይጨነቅ ተማሪ አልነበረም። እነሱ ጋር ያሳለፍኩት ጊዜ ኢቭን ዘፈን እንዴት እንዴት እንደሚያስጠኑኝ እንደነበረ ያ ጊዜ መቼም አይረሳኝም። በደስታ በፍቅር ያሳለፍነው ጊዜ ያሳለፍነው ጊዜ ሙዚቃ ላንቺ ምን ማለት ነው? ሙዚቃ ልጄ ህይወቴ ነው። በቃ ሰው ወልዶ ልጅን እንዴት ማሳደግ እንዳለበት ወደፊት ምን ደረጃ ላይ መድረስ እንዳለበት ስለ ልጁ ያስባል። እኔ ስለ ሙዚቃም የዛን ያህል እጨነቃለሁ የዛን ያህል። በህፃናትና ወጣቶች ቲያትር ፋሲል ሽመልስን አንስተሻል፣ ጃኪ ጎሲ ሌሎችንም አንስተሻል እና አሁን ላይ እንዴት ነው ትገናኛላችሁ? አብራችሁ የመስራት ሀሳብ አላችሁ? ያው እስካሁን ድረስ እንዲህ ነው የሚባል እርግጠኛ የሆነ ነገር የለም፣ ግን ሀሳቡ አለን። ያው ተገናኝተው ግን የመስራቱ ነገር ሁሉም በየራሱ እየተሯሯጠ ነው። የራሱን ስራ ይሰራል ምናምን፣ ግን በአጋጣሚ በምንገናኝባት ሰዓት በስልክም ሊሆን ይችላል፣ በአካል አይደለም፣ በቃ የሆነ ስራ እንድንሰራ ይፈለጋል። ግን ይሄ ነው የተባለ የተወሰነ ቁርጥ የሆነ ነገር የለም እስካሁን ድረስ። የተኬደም እርምጃ የለም። አፋላጊ እኛ እንደውም ሁሌ እናወራለን ከጃጊ ጋር በብዛት አብረን ስለምንገናኝ እኔ
እልማችንም ነው ገብቷል አንድ ላይ ህጻናት ቲያትር ልጆች በቃ ተሰባስበን ይሆን ነገር ካየሆነ ነገር ተሰርቶ እንደምና እርግጠኛ ሆኜ ነው ነገር ይሆነ ግዜ እንደመጣው ኦሬዲ አብረን እንደምንሰራም አውርተን ነበር ይሄኛው የልጅነት ድሪሜ ነበር ከህጻናት ቲያትር አንዱ አብረን ብንሰራው ይማሰው ዮዲት ዘለቀ እንዲሁ ማሰባቹ ልጆች አሉ እንዴ በግሩፕ ሰርተን እንደገና የድሮ ነገር መመለስ ምን ይችላልበትን አስቤ ነበር ያው ከዮዲት ጋር የመገናኘቱ እንትን ትንሽ ስላል ተመቻቸልኝ የሚከተለው ደግሞ አብረን ምንዘፍንበትን ነገር ዮዲትንም ጨምረን ሌሎችም የህጻናት ቲያትር ልጆች ምንላቸውን ሰብስበን የሆነ ደረጃ ለማምጣት ሐሳቡ አለ ከሙዚቃው ባሻገር ቀደም ብለሽ በህፃናትና ወጣቶች ቲያትር ይያለሽ ውዝዋዜም ትወና ላይም አለው ብለሽ ነበር አሁን በነዛ ነገሮች ተሳተፍ ያለሽ ወይስ ሙዚቃው ላይ ብቻ ነሽ አይ አሁን ሙዚቃው ላይ ብቻ ነኝ ነው ዜማና ግጥም ዝም ብዬ ሞክራለሁ ለራሴ ለሌላ የሚያልፍ የሚበቃ ሳይሆን ለራሴ የሚሆን ስራዎች ዝም ብዬ ቁጭ ስል ሞክራለሁ በሱዳን በነበረሽ ወቅት የሁለት አመት ቆይታ ነበረሽ ከዛ በፊትም ግን አልመጣሽ ማለት አላየንሽ ረጅም አመት ለምን ጠፋሽ የሚሉ አድማጮች አሉ በስልክም በብዛት ይጠይቁኛል ምን ሆነሽ ጠፋሽ ናም ይሉኛል ያው በቅርብ ጊዜ ብቅ ላለው ይልኩ ሳልል ቀርቻለሁ ባልኩት ጊዜ አልተገኘሁም እርግጥ ያ ደግሞ እንደምታቀው ሙዚቃ በጣም ከባድ ሆናል ማለት ፉክክር ብቻ ነው እና ይሁን አጥጋቢ ነገር ደረጃ ላይ አልደረስኩም የጠፋሁበት ምክንያት ደግሞ የራሴ አንዳንድ ምክንያቶች አሉኝ ያው በራሴ ጉዳይ ነው ምክንያቱ ያ ነው የጠፋሁበት እና የራሴን የሆኑ ስራዎችን እየሰራሁ ነበር ለብዛት ግን የቤት ውስጥ ነው አፋላጊ ምመኘውን ነገር አድርጌያለሁ ተወጥቻለሁ ብዬ ነው የማስበው ልጆች ካፈራ በኋላ ደግሞ ለቁም ነገር ለትልቅ ደረጃ ላይ እንዲደርሱ ትመኛለህና ያ ትልቅ ደረጃ ልትደርስ ትችላለች ብዬ ያሰብኩት ነገር ግን በእኔ በተመኘሁት ጣጫና ልክ አይደለም የተጓዘችው መሃል ላይ ጠፍታብኛል አሁን ሱዳንኛ ሙዚቃውን ሰርቻለሁ ብለሽኛል ሌሎች ነጠላ ዜማም እየሰራው ነው ብለሽኛል ለወደፊቱ ከዮዲት ምን እንጠብቅ እንደው በአልበም ደረጃ የመምጣት ሐሳብ አለሽ ምንድነው እቅድሽ ደስ ብሎኝ ረክቼበት የምሰራው ደረጃ ላይ አልደረስኩም ነበር ግን አሁን በቅርቡ መለቀው አንድ ስራ አለ ለህዝቡ ምላሽ እንዲሆን ነው ወደፊት ያ ማለት አሁን የጀመርኩትን ስራ እንደጨረስኩ ተውድ አልበም ነው የምገባው ፈጣሪ ይጨመርበት የተከበራችሁ የሆን ማጮቻችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 በአፋላጊ ፕሮግራማችን በሁለት ተከታታይ ክፍል ቆይታ ያደረግነው ከድምጻይት ዮዲት ዘለቀ ጋር ነው አሪፍ ጊዜ ነበርን በጣም ጥሩ ጫውታዎችን አንስተናል ወደ ኋላ መለስ ብለን በተለይ በ1990ዎቹ የነበሩ የሙዚቃ ህንቅስቃሴና በህፃናትና ወጣቶች ቲያትር የነበራትን ቆይታ እያነሳሳን ብዙ ሐሳቦችን አንሸራሽነናል እናንተም እንግዲህ ጥሩ ጊዜ እንዳሳለፋችሁ ተስፋ አድርጋለሁ ዮዲት እንግዳ ሆነሽ ስለመጣሽ እጅግ በጣም አርግያ አመሰግናለሁ እኔም በጣም አመሰግናለሁ እንግዳ ስላደረጋችሁኝ ከልብ አመሰግናለሁ በመጀመሪያ ደረጃ ግን እናንተን እንኳን በዚህ ሰዓት ቁጭ ብለን እንድናወራ አደረገን ፈጣሪ እናትና ልጅ ክብር ምስጋና ይድረስልኝ የጠፋሽ የት ነሽ ያሉ አድናቂዎቼ አድማጮቼ ጓደኞቼ ቤተሰቦቼ የትምህርት ቤት ጓደኞቼ እና የህፃናት ቲያትር ጓደኞቼን በአጠቃላይ አመሰግናለሁ እንተንም በጣም አመሰግናለሁ አመሰግናለሁ እንግዲህ አድማጮቻችን ዝግጅታችን በዚህ ያበቃል ሳምንት ሌላ እንግዳ ሌላ ተፈላጊ ይዘን ብቅ እንላለን ሚሊዮን አለማየሁ አብሪያችሁ ቆይታ አደረኩ መልካም ጊዜ ቻው ቻው Bez molto al vuoto, io l'amro.
አፋላጊ ደማነበሩ ቢት ከዘመኖቹ ቢት ከዘመኖቹ አፋላጊ